በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማስፍራ በመንፈሳዊ በረከት የተባረካችሁና የተወደዳችሁ እግዚአብሔር ልጆቼ ብሎ ይጠራችሁ በተወደደ ልጁ ልጆች ተሆኑ ዘንድ በቅዱስ ደሙ የተለያችሁ በመስቀሉ ሞት ዳችሁ ተከፍሎ ተከፈለለት ዋጋ ያለው ይሆናችሁ እግዚአብሔር ቤተ መቅደስ ለቅድስናው ተካፋይ ተሆኑ ዘንድ የተጠራችሁ ሁላችሁም የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁ የሰዎች እንደምናላችሁ ይህን ጊዜ ሰጠን መድኃኒታችንና አምላካችን ስሙ ብሩክ ምስጎን ይሁን። እንግዲህ ይህንን የትምህርት መርሃ ግብር በቋሚነት ለመከታተል እንዲመቻችሁ የቻናሉ ቤተሰብ ሁኑ። ማድረግ እንደሚገባችሁ ታውቃላችሁ። ሁልጊዜም ቢሆን በእንዲህ አይነት የአገልግሎት መድረክ ላይ አገልግሎቱን ለመደገፍ እናንተ ማድረግ ያለባችሁን አድርጉ፣ እኛም ማድረግ ያለብንን እናደርጋለን። በጋራ እጅ ለእጅ ስንሄድ ስንያያዝ እግዚአብሔር ፍቅራችንን አይቶ ብዙ በረከት ይባርከናል። ስለዚህ ሰብስክራይብ ማድረግ፣ ቤተሰብ መሆን፣ ትምህርቶቹን ማካፈል፣ ላይክ ማድረግ የእናንተ ኃላፊነት ነው። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔር ቃል እንዲሰፋ ለምትሰሩ ሁሉ ዘራችሁን እግዚአብሔር ይባርክ። ቤተሰቦቼ መንፈስ ቅዱስ ዛሬ ሊናገረን የወደደው ስለ ትናንትናችን ነው። ትናንትናችንን እንዴት አድርገን ማለች ማድረግ ይገባናል። በአሁኑ አሁን በፊት ለፊታችን በሚኖረን ህይወት አሁን ባለንበትም ኑሮ ላይ ትናንትና ከፍተኛ ተጽዕኖ እንዳለው ታውቃላችሁ። ይህንን እንዴት አድርገን ልናስተካክል እንደሚገባ ነው ዛሬ በቅዱስ ቃሉ የምንመከረው። በሁለተኛ ሳሙኤል ምዕራፍ 15:1 የመጣኸው ትናንትናን ነው ይላል። ከትናንትናን ሁላችንም ወደ ዛሬ የመጣ ነው እና ስለ ትናንትናችን ስናስብ ብዙ አይነት ሀሳቦች፣ ብዙ አይነት ዝታዎች፣ መልካም የሚሆኑ ደግሞ እንደዚሁ ባልሆኑ የምንላቸው በጣም ልባችንን የሚጎዱ ጎጂ ሀሳቦች አሉ። ስለዚህ እነዚህ ሀሳቦች መልካሞቹም ሆነ ጎጂ ሀሳቦች ዛሬ ላለንበት ማንነታችን መሰረት ሆነዋል፣ ደግሞም ነገም የሚመጣውን ዘመናችንንም የሚወስኑ ናቸው። ስለዚህ ያለፍንባቸውን ትናንትናዎቻችንን በሁለት አቅጣጫ ነው የምናያቸው። የምናስባቸው ትናንትናዎች እና የማናስባቸው ትናንትናዎች አሉ። የምናስባቸው የሚባሉት ትናንትና እግዚአብሔር ለእኛ ያደረገልንን ረዳንን ቸርነቱን ምሕረቱን እያሰብን የምናመሰግንበት ነው። አባት ዳዊት ከታች ከረኝነት አንስቶ የህዝብ አለቃና ንጉሥ ያደረገው እግዚአብሔርን ለማመስገን ትናንትናው ማሰብ ነበረበት እና በንጉሥ ሳኦል ፊት ቆሞ ስለ ጎልያድ ጦርነት ሲናገር አንተ አትችልም፣ አንተ ሕፃን ነህ ሲለው ንጉሡ ትናንትና እግዚአብሔር ከኔ ጋር ነበር፣ ጠቦቶችን ስጠብቅ አንበሳና ድብ እየመጣ እየሰበኩ ጥል ነበር በማለት ትናንት እግዚአብሔር ከእሱ ጋር የሰራውን ስራ እያሰበ ይመሰክርና መንፈሱን በዛ ውስጥ እያበረታ ለትልቁ ሰልፍ ራሱን ያዘጋጅበት ነበር እና ደግሞ ከዛ በኋላ ደግሞ መዝሙረኛው ዳዊት ህይወቱን በምስጋና የተሞላ እንዲሆን አድርጎታል። ትናንትናው እኛም ሁላችን ትናንትናችን እግዚአብሔር እንድናመሰግን በብዙ ነገር ይረዳናል። አይተርፉም ተብለን ታመን አልጋ ላይ ወድቀን የተነሳንን፣ ተስፋ የላቸውም ተብለን የእኛ ጉዳይ በቃ ብለን እንደገና በተስፋ ታሪካችን ተቀይሮ በህይወት የምንኖር ነን። ትናንትና መንገዱ ጠባብ ነው መንገድ የላቸውም ተብለን እግዚአብሔር ሺህ በሮች ከፍቶ አሳልፎ እዚህ ያደረሰናል። ትናንትና የሌለንን ዛሬ ልጆች ሰጥቶናል። ትናንትና የሌለንን እንጀራ ሰጥቶናል። ትናንትና የሌለን መንፈሳዊ እውቀት ሰጥቶናል። ትናንትና ተስፋ እንደሌላቸው ልጆች የምንቆጠርበት ክርስቲያኖች ነበረ። ጌታችን እንዳዳነን በክርስቶስ የዳነ ህዝብ መሆናችንን አሁን ዛሬ ገብቶናል። ስለዚህ በትናንትናው ነገራችን እግዚአብሔርን የምናመሰግን ምስጋናችን እንዲሆን ያደርገናል። ስለዚህ ትናንትና ያለፍንባቸው፣ ትናንትና የተቀበልናቸው፣ ያየነው ቸርነት፣ ያየነው ማዳን፣ ያየነው ትድግና፣ ያለፍንባቸው ከባድ ጊዜዎችና እነሱን ያለፍንበት የተሻገንበት መለኮታዊ እገዛ እግዚአብሔርን እያመሰገን እንድንኖር ያደርገናል። እንግዲህ ትልቁ የምስጋና አቅማችን የሚመጣው ከትናንትና ነው። ትናንት ካሳለፍነው ህይወት ነው። እግዚአብሔር በብዙ
ተራራና ሸለቆ ያስኬደን በዛው ሁኔታ ውስጥ እጁን ለገን እንድንማር ነው። እኛ በኑሮ ምንማራቸው ዝም ብለን በትረካ በፊደል ብቻ ማንማራቸው ብዙ ትምህርቶች አሉ። በቀላሉ የማይገባን በተለይ እግዚአብሔር በትናንትና ህይወታችን ያስተማረን ትምህርት በቃል ቢሆን አይገባንም ነበር። አሁን የኤርትራ ባህር ከፍሎ ህዝቡን አሻገረ የሚለው መዝሙርና ትምህርት እኛ ጋር ሲደርስ ምንድን ነው የሚሰማን? በእርግጥም እግዚአብሔር የኤርትራ ባህርን ሲያሻግር በአይናችን አይተናል። እኛም በራሳችን ትናንት ኤርትራ ባህር የሚያክል ትልቅ ፊት ለፊታችን ተደቅኖ ነበር። ማምለጫ አተን ከፊት የምንሻገርበት ጀልባ ከኋላ የምንሻሸግበት ውከሻ ሳይኖረን የጠላት ውጊያ የፈርዖን ድምፅ ከኋላ እየተሰማን የባህሩ ታላቅነት ከፊት እየታየን የቆምንባቸው ብዙ ጊዜያቶች ነበሩ። ግን እግዚአብሔር ያን እንዴት አድርጎ አሻገረ ብትሉ በቃ እግዚአብሔር ያሻገራል። ባህር እንደሚከፍል የሙሴን ታሪክ ብቻ አይተን አይደለም አሁን የምንማሩ፣ ትናንት ያለፍንበት የባህር መንገድ ስላለ ነው። እና ያ ለምስጋና ያግዘናል። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክቱ፣ ደካሞቹም ጸንተው ተራመዱ፣ ኃይለኞቹም ይኸው ተዋረዱ ብለን ስንዘምር እልል የምንለው እኮ ስለገባን ነው። ማንም ሰው ልታን ከስሜት ብቻ አይወጣውም። እና አያችሁ ትናንትናን እንደተባለው ለምስጋና ልንጠቀምበት ስንፈልግ እናስታውሰዋለን። ሁለተኛው ትናንትናን ኃይላችንን የምናድስበትን አቅም ለማግኘት እንጠቀምበታለን። ቅድም ከሳኦልና ከዳዊት ንግግር የተረዳነው ነገር ምንድን ነው? ዳዊት ከፊት ለፊቱ ያለውን ጦርነት በጎልያድ ፊት የሚቆመውን መቆም በእምነት እንዲጋፈጥ ያደረገው ትናንትና የነበረው የእግዚአብሔር ኃይልና እገዛው ነበር። እዚህ ጋ ጎልያድ እግዚአብሔር ነው የሚሰድበው፣ እዛ ጋ ደግሞ እግዚአብሔር አንበሳ ሲጥልለት አይቷል። ስለዚህ እግዚአብሔር ዛሬ ይህን የሰው አንበሳ ሊጥልን ይችላል እንዲልና እንዲያምን ያደረገው ትናንትና የረዳው እግዚአብሔር ትናንትና ያገዘውን ኃይሉን እያስታወሰ ነው። ስለዚህም በዛ ኃይል ወጥቶ በጠጠር ተነስቶ ያንን ኃይለኛ ኃያል ሰው በጠጠር ድንጋይ ነው የጣለው። የእግዚአብሔር ኃይል ትናንትና አንበሳና ድቤ የሰበረለት ኃይል ዛሬም እንዲሁ ኃያል ሲያደርገው አይቷል። ስለዚህ ትናንትና እንዴት ነው ያለፍነው? አንዳንዴ እግዚአብሔር ክንዱን እንዳላየን ኃይሉን እንዳላየን አቅማችን ዜሮ ሆኖ አቅማችን ደክሞ እምነታችን ተፈትኖ በራችን መንገዳችን ዝግ ሆኖ መውጫ መግቢያ ያጣች ነፍስ የምንሆንባቸው ቀናቶች አሉ። እግዚአብሔር ትናንትና እንዴት አድርጎ እንዳሳለፈን እንረሳና ግን ዳዊት በትናንትና ህይወቱ ራሱን ዛሬ ያበረታ ነበር። የትኛውም አይነት ነገር ሲነሳ በህይወታችን እንደ ትናንትናው እንደምናሳልፈው ማመን አለብን። የትናንትናው አይነት ድል ዛሬም እጃችን ላይ እንዳለ፣ ያ የትናንትናው አምላክ ዛሬም ከኛ ጋር እንዳለ ማመን አለብን። ስለዚህ ትናንትናን እያሰብን ለዛሬው ኃይል መታጠቂያ ልናደርገው እንችላለን። ስለዚህ በዚህ አንጻር ትናንትና ብናስበው እንጠቀማለን። ትናንትናን ደግሞ መርሳት የሚገባን ሁኔታ ውስጥ ደግሞ ልንገባ እንችላለን። ዮሴፍ አባታችን ዮሴፍ በግብፅ ሀገር የጲጥፋራ ባሪያ እንዲሆን የግብፅ እስማኤላውያን ዕቃ ሸቀጥ እንዲሆን ያደረጉት የገዛ ወንድሞቹ ናቸው። ታውቃላችሁ፣ በህልሙ ምክንያት ስለቀኑ አንስተው ጉድጓድ ውስጥ እንደጣሉት፣ ከዛ ደግሞ ሮቤል አውጥቶ በይሁዳ ሀሳብ አመንጭነት ለእስማኤላውያን ለግብፃውያን እንደሸጡት ተጽፏል። ከዛ በኋላ የግብፅ ባሪያ ሆኗል። ያለች እነሱ በሚኖሩበት የአባታቸው ምቾት ውስጥ እንዳይኖር የወንድሞቹ ቅናት ከልክሎታል። ስለዚህ አንሳፈው ወስደው ወደ ግብፅ ሀገር ሸጠውታል። ይሄ በጣም ለበቀል የሚያነሳሳ ይሄ ኃይለኛ የሆነ እውነትም ለመናገር ምሕረት የማይገባው የሚመስል ከፍተኛ ወንጀል ነው። እግዚአብሔር ለዮሴፍ ቅን ልብ ሰጠ እንጂ እነዚህ ሰዎች ዮሴፍን ገለውት ነበር። ሞተ ብለዋል። በህሊናቸው ዮሴፍን ገለውታል። ወስደው ለአባቱ የፍየል ደም ቀበተው ልጅ ሞቷል፣ ወንድማችን ሞቷል ብለው አብረው አላቅሰዋል። ስለዚህ መግደል መተኮስ ብቻ አይደለም እኮ አይደለም፣ ታውቃላችሁ፣ መመኘትም ነው። ስለዚህ ዮሴፍን እንደገደሉት ይቆጠራል። ግን ዮሴፍ ያ ሁሉ ጊዜ ካለፈ በኋላ እግዚአብሔር በሰጠው ትናንትና መንገድ አልፎ እሱ ባስቀመጠለት ቦታ ሲቀመጥና ስንዴ ሰፋሪ ሲሆን እነሱም ተርበው ስንዴ ሊሰፍሩ መጡ፣ ሊቀበሉ መጡ። ምንድን ነው ያላቸው? አልተበቀላቸውም። ዮሴፍ እንደሆነ ባወቁ ጊዜ መግቢያ ነው ያጡት።
ወንድማችን ሊገለን ነው ብለው ግን እግዚአብሔር እነን መዛነት አርጎ ከናንተ ቤት አስቀድሞ ላከኝ ለበቁ አደረገ በማለት ለነሱ የበቀል መልስ ሳይሆን የምህረት መልስ ሰጠ። ትናንትና ማሰብ የሚገባን ለምህረት ከሆነ ብቻ ነው። አንዛ ግን ለበቀል ምናስበው ሆነ ሊቆዳን ይችላል። አንተ እኮ ትናንት እንዲያርገኝ ነበር፣ አንቺ እኮ እንዲያርገሽኝ ነበር ያሉ የገዛ እናቱን የገዛ አባቱን የገዛ ወንድሞቹን የሚበቀል ሰው አለ ዛሬ? የትናንትና ተዳር አጋሩ ዛሬ ድረስ የሚበቀል ሰው አለ? ትናንትናን ያሰበ ለበቀል የሚዘጋጅ የትናንትናው ጨለማ ህይወቱ ላይ እንቅፋት የሚፈጥርበት ሰው አለ? እናንተ ግን እግዚአብሔር ልጅ ለዚህ እንዳትሆኑ ትናንትና ለበቀል የምታስቡ ከሆነ አታስቡት፣ እርሱት። ጳውሎስ እንደተናገረ የኋላችሁን ትታችሁ ወደፊት ለመያዝ እጃችሁን ዘርጉ። ምንም አይነት ኔጌቲቭ የሆነ ኃይል ህይወታችሁን ይጎዳል እንጂ ጥቅም የለውም። ምንም አይነት ጥቅም የለውም። ጥቅም በሌለው ጉዳይ ላይ ጊዜያችሁን አታባክኑ። ልምከራችሁ፣ እኛ እድሜያችን 40-60-70 አሁን ይህን ትምህርት የምንሰማ ሰዎች ቢበዛ 40 ዓመት ነው የምንቆየው በምድር ላይ። በዚች አጭር እድሜያችን በፍጹም ህይወታችንን ለማይጠቅም ጉዳይ ማባከን የለብንም። አንዱ የማይጠቅም ጉዳይ በቀል ነው። መጥፎ ስራ የመስራት ድፍረት ነው። እግዚአብሔር እንደሌለ ዳኛ እንደሌለ ራሴ ለህይወቴ ዳኛ ልሁን ብሎ ሰይፍ አንስቶ መዋጋት፣ ይሄ በትናንትና ህይወታችን ራሳችንን ቆፍረን የምንቀብርበት ሊሆን ይችላል። እርግጥ ነው ሰው ለበቀል ሲዘጋጅ ምክንያት ይሄ ነው። ሳይነካ ተነክቶ ሊሆን ይችላል። አሁን ዮሴፍን ተመልከቱት። ምን አደረገ? ህልም ባየ ነው። እሱ ህልም አየ። በህልሙ ምክንያት ይሄ ሁሉ መከራ የመጣበት። ምንም አላረጋቸው። ይሄ አናድዳል። አልደረሰብህም እኮ ምን ማለት ነው ያሰኛል እኮ። ይሄ ግን ትናንትና ለበቀል ከሆነ የምናስበው ልናስበው አይገባም። እናስበው አይገባም። ትናንት ለመቁጠር ከሆነ በደላችንን እየቆጠርን የቀቢጸ አበል ማወራረድ ከሆነ የምናስበው ትናንትና የተረገመ ይሁን። ምክንያቱም ዛሬ እኛ በቀልን ባደረግን ቁጥር ለሚበቀልን ራሳችን አሳልፈን እንሰጣለን። ምክንያቱም በህይወት ህግ እኛ በየዕለቱ በደለኞች ስለሆነ የምናጠፋው በማወቅም ባለማወቅም በጣም ብዙ ስህተት አለ። በእውነትም በቀል የሚገባ ሆኖ ሳለ መድኃኔዓለም በራሱ ኪነ ጥበብ ሊበቀለን የተዘጋጀውን ሰው እንዳይበቀል የከለከለ ስለሆነ ብቻ በህይወት የቆመ ሰዎች አለ። ምንም እንዳልበደለ ሰው ተነስተን ዛሬ አጠገባችን ያለውን ሰው ለማጥቃት ጊዜና ሁኔታ የምንጠብቅ ሰዎች በትናንትናው ህይወታችን የተጎዳ መሆናችንን ማወቅ አለብን። ስለዚህ ትናንትና የምናስበው ለዚህ ከሆነ፣ ሌላ ደግሞ ትናንትና የምናስበው ለቀቢጸ ተስፋ ከሆነ ለተስፋ መቁረጥ ከሆነ ትናንትና ህይወት ትናንትና ክርስትና ቀረ፣ በእኛ ዘመን ሰንበት ትምህርት ቤት ቀረ፣ በእኛ ዘመን ክርስትና ደግነት ቀረ፣ ጥሩ ሰው ቀረ። እኛ የአሁኑ ዘመን ማምን ሰው አለ? ሰው እንደሌለ እግዚአብሔር ሰው እንዳልፈጠረ ጌታ የትናንትና አምላክ ብቻ እንደሆነ መጽሐፍ የሚለው ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው የሚለው። እኛ ግን ኢየሱስ ክርስቶስ የእኛ የትናንትናው ዘመን ብቻ እየመሰለን በቤተክርስቲያን ውስጥ መንፈሳዊ ሰው እንደጠፋ፣ በፖለቲካ ውስጥ ደህና ሀገር የሚወድ ሰው እንደጠፋ፣ በየትኛውም ዓለም ስርዓት ውስጥ በቃ እኛ በራሳችን ግምገማ ስናየው ሰው እንደሌለ እናስባለን። ለምን ትናንትና ነው ጥሩ ነገር የነበረው ብለን በዛሬ ህይወታችን ላይ የመነሳሳት እናጣለን። መልካም ነገር የማድረግ አቅም አይኖረንም። አብሮን የሚቆም ሰው ያለ አይመስለንም። ጥሩ ብንሰራ በዛ ውስጥ መባረክ ዛሬ ያለ አይመስለንም። ትናንትና ብቻ በዛ ውስጥ መባረክ ያለ ይመስለን ትናንትና ብቻ ምንሆን። የትናንትናው ትዝታችን ለዛሬው ድክመት ምክንያት ከሆነ ባናስበው ይሻላል። ትናንትና ሁልጊዜም ወደፊት መሄድ ያስፈልጋል። ትናንትና ጥሩ ሰዎች አይተን ሊሆን ይችላል፣ ጥሩ ህይወት ኖረን ሊሆን ይችላል። ግን ያ የትናንትናው ጥሩ ሰውና ኑሮ ዛሬ ላለ ነው ለኛ ለማንነታችን የመንፈስ ብርታት ካልሆነ የተሻለ ጥሩ ያስፈልጋል ማለት ነው። ምክንያቱም ነገ መቀጠል የሚችል የትናንትናው መንፈሳዊነት ለዛሬ ካልቀጠለ፣ አሁን የምትሉት አይነት ሰዎችን ካልፈጠረ አቅም አልነበረውም ማለት ነው። ዛሬ ሰው የለም ያልነው የትናንትናዎቹ የት ሄደው ነው? ስለዚህ ሁልጊዜ በትናንትናው ትዝታ ውስጥ ብቻ ቀቢጸ ተስፋ ውስጥ መግባት በቃ ትናንትና ጥሩ ስራ ነበረኝ
ለቆጥሮ ቢዝነስ ነው። አሁን ግን ምንም የለኝም ደሃ ከዛ በኋላ የመስራት ፍላጎት ይሞታል። የትናንትናው አለቃ የሚገርም አለቃ ነበር። የትናንትናው ለምን ሄደ? በትናንትናው አለቃ ትከሻ ላይ ተንጠልጥለን ከዛሬው ሰው ጋር መስራት የሚያቅተን ሰዎች አሉ። ትናንትና የነበሩኝ ጎረቤቶች ምን ይመሳሰሉ ነበሩ እንልና ሰፈር ቀየረን ቤት ቀየረን ስንወጣ ከአዲሱ ሰዎች ጋር ሰላም አንባባል። ሁሌ ትናንትና ላይ ስታክ ብናደርግ ሰዎች አለን። ዛሬ ያለነው እኛን ትናንትና ካላፈናጠረ ምንድን ነው? ምን ጥቅም አለ? ትናንት የተሻለ ጎረቤት፣ የተሻለ የስራ ሰው፣ የተሻለ ህይወትን የመለወጥ ፍላጎት ያለው ሰው፣ የተሻለ አማኝ ካላረግን ምን ጥቅም አለው ትናንትና? ስለዚህ በትናንትናው ነገራችን ብቻ የአሁኑን ህይወታችንን ዘግተን የምንቀመጥ ሰዎች ትናንትና ባናስብ ይሻላል። ህይወት ሁልጊዜ አዲስና እድል ነው። ዛሬም ታሪክ ዛሬም እድል ነው። አመስግኖ ለተቀበለው ይላል ቁጥር 7 መዝሙሬ ላይ። ትናንትናም ትናንት አለፈ በአዲስ ህይወት ዛሬ እንደገና እግዚአብሔር አዲስ ነውና መንፈስ ቅዱስ አዲስ ነውና ከትዝታ ከፍዘት ውጡ፣ በእግዚአብሔር ፊት ኑ ተቀምጡ። ዛሬም ታሪክ ዛሬም እድል ነው። አመስግኖ ለተቀበለው ትናንት ብቻ ቀረ የምንለው ነገር የለም። እግዚአብሔር እንዲህ አይነት ዓለም አልሰራም። እንደ ንጋት ፀሐይ የሚፈካና የሚበራ መንፈሳዊነት ነው የተሰጠን። እንደ ንጋት ፀሐይ የሚፈካና የሚበራ ስኬት ነው የተሰጠን። እንደ ንጋት ፀሐይ የሚፈካና የሚበራ እድሜን የተሰጠን። የእኛ ደጋግ መንፈሳዊ አባቶች አብርሃምን ብትሉ ዳዊትን ብትሉ በየዘመኑ በመንፈሳቸው እየበለጸጉ በህይወታቸው ደግነትና የእምነት ኃይል እየበረቱ ሞቱ እንጂ አምኖ ሞቱ እንጂ ደግሞ አልሞቱ። እድሜ ጠግበው የእግዚአብሔርን ክብር ጠግበው ሞቱ እንጂ እነ ካሌብ ደግሞ አልሞቱ። የትናንትና ሰዎች ብቻ ነን ብለው ቢያምኑ ኖሮ ግን ዛሬ የምንላቸውን ሰዎች አናውቃቸውም ነበር። ስለዚህ ትናንትና የምናስበው ለመድከምና ዛሬን ለማጣጣል ከሆነ ልንተው ይገባናል የእግዚአብሔር ልጆች። ከዛ ውጭ ትናንትና ለሰራናቸው ስህተቶቻችን ንስሐ ለመግባት ትናንትን ማሰብ ደግ ነገር ነው። ዳዊት ትናንትናን አስቦ ይቅርታ ጠይቋል። ነቢዩ ዮናታን መጥቶ የበደለውን በደል ሲነግረው፣ የሰው ሚስት መውሰዱን ሰው ማስገደሉን ሲነግረው መሬት ላይ ወድቆ መዝሙር 50ን የጸለየበት ጊዜ ያኔ ነው። እንደ ቸርነት አቤቱ ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ ብሎ ብሎ አመድ ላይ ወድቆ ጸልዋል፣ ንስሐ ገብቷል። እግዚአብሔርም ትናንት ልጁን ቤርሳቤ ማፀን የነበረ ልጁን ቀጥቶበታል፣ ወስዶበታል። ከዛ ልጁ ከሞተ በኋላ እግዚአብሔር በቃ ምሮኛል፣ አሁን ይቅር ይለኛል ብሎ ልብሱን ለብሶ ቀይሮ ተነስቶ ሄደ። እግዚአብሔር ይሄን ድርጊቱን ሲመለከት፣ ንስሐውን ሲመለከት፣ የትናንትናውን ቅጣቱ እንደተማረበት ሲገባው ይዲዲያ የሚባል ልጅ ሰጠው ከቤርሳቤ። እንደገና ይዲዲያ ማለት ሶሎሞን ማለት ነው፣ የሰላም ሰው ማለት ነው። የእስራኤል ጠቢቡ ንጉሥ ሶሎሞን ከቤርሳቤ ማፀን ወጣ ካሰው እግዚአብሔር እና ትናንትና ለጸጸትና ራስን ለመመለስ ከተጠቀምንበት ብናስበው ጥሩ ነው። ተስፋ ቆርጠን ግን ራሳችን ልናጠፋበት አይገባም። አንዳንድ ሰው ትናንት የሰራሁት ኃጢአቴ ነው ዛሬ እንደዚህ ኑሮዬን ያጎሳቆሉ እያለ የዛ ድሮ ደሞዝ ተቀባይ ብቻ ሆኖ የሚኖር አለ ወይ? በትናንትናው ኃጢአት ንስሐ መግባት ያስፈልጋል እንጂ ዝም ብሎ የመከራው ተካፋይ መሆን አይገባም። ትናንትና የሰራነው ነገር የዘራነው ዘር መጥፎ ዘር ሆኖ አሁን እያጨድነው ከሆነ መውደቅ ነው። በንስሐ እግዚአብሔር ፊት በደንብ መውደቅ፣ በቃ ጊዜ ወስዶ ለራስ ጊዜ ወስዶ 2-3 ሳምንት ይቅር በላይ ማለት ነው። እግዚአብሔር ታሪክ ይቀይራል። የሞት ልጅ የምትወልደው ቤርሳቤ የህይወት ልጅ ንጉሥ ሶሎሞንም ትወልዳለች በቤታችን፣ ይሄ ይሆናል። ስለዚህ የትናንትናው ነገራችንን የምናስበው እንደገና በእግዚአብሔር ፊት ለመቆም ጸጋውን ለመካፈል ከሆነ ጥሩ ነው። ካልሆነ ግን ትናንትና ጥላታችን ሊሆን ይችላል እና ይህንን በደንብ እግዚአብሔር ሊያስተምረን ስለወደደ ነው። በዚህ ምክር በምክሩ የመራን በክብሩ የተቀበለን እግዚአብሔር የአባቶቻችንን አምላክ የእኛ ልጆቻችንን አምላክ ስሙ ብሩክ ይሁን። በሚወደው ልጁ በጌታችን በኢየሱስ ክርስቶስ ስም ሁላችሁን ይባርክ። እናታችን ቤታችን በረከት የመላእክት ጥበቃ አብሮ ሊሆን ከሳሸናቸው ማለት ደናገር